ሰላም ተመልካቾቻችን፣ እንዴት ናችሁ? ዛሬ ስለ አዲስ አበባ ዩኒቨርሲቲ ለእናንተ መረጃ ለመስጠት መጥተናል። በዚህ ቪዲዮ ላይ ስለ አዲስ አበባ ዩኒቨርሲቲ በቂ መረጃ ታገኛላችሁ፣ ግቢውንም በደንብ ያሳያችኋል ብለን እናስባለን። ስለ አዲስ አበባ ዩኒቨርሲቲ መረጃ ከፈለጋችሁ ይህ ቪዲዮ ማየት ነው የሚጠበቅባችሁ። ከበቂ በላይ መረጃ ይሰጣችኋል። በተለይ ደግሞ አዲስ ለምገቡ ተማሪዎች ይህ ቪዲዮ በጣም ይጠቅማችኋል። እስከ መጨረሻው እዩት። እንዲሁም በተጨማሪ ሌላ እንዲሰራላችሁ የምትፈልጉት ማንኛውም ግቢ ኮሜንት ላይ ጻፉልን፣ በቀጣይ ይዘን እንመጣለን። ሌላም ማወቅ የምትፈልጉትን መረጃ ካለ ኮሜንት ላይ ጻፉልን፣ እኛ በሰፊው ይዘን እንመጣለን። እስከዛው እናንተ ሰብስክራይብ በማድረግ ይጠብቁን። ሰብስክራይብ ካደረጋችሁ የደወል ምልክት መንካታችን እንዳረሱ፣ ምክንያቱም ቀጣይ በምንለቅ ሰዓት እንደለቀቅን ያሳውቃችኋል።